ጥያቄያችን ከመጀመራችን በፊት በኢቲቪ ዜና የኢትዮጵያ ቴሌቪዥን ከሰሞኑ ከሰኔ 16 እስከ 18 በዝዋይ ተሐድሶ ማዕከል ማረሚያ ቤትና በቃሊቲ ከፍተኛ ጥበቃ ማረሚያ ቤት ከፌደራል ማረሚያ ቤቶች ጋር በመሆን ቅኝት አድርጎ ነበር፣ ምልከታ አድርጎ ነበር። እነዚህ የተላለፉ ዜናዎችን አይቷቸዋል ከሚለውን ጀምር። ዜናውን ለኛ ለሰብአዊ መብት ኮሚሽን አዲስ አይደለም። ላለፉት 2 አመታት በማረሚያ ቤቶች ክትትል ሪፖርት ስናቀርብ ስለቆየ ኢቲቪ ከሰሞኑ በዝዋይ ተሐድሶ ማዕከልና በቃሊቲ ከፍተኛ ጥበቃ ማረሚያ ቤት የህግ ታራሚዎችን አያያዝ በተመለከተ መዘገቡ ይታወሳል። ከዘገባው በኋላ ከተመልካቾቻችን በቀረበልን ጥያቄ መሰረት ከኢትዮጵያ ሰብአዊ መብት ኮሚሽነር ጋር ቆይታ አድርገናል። በዚህም አብዛኞቹ የሰብአዊ መብት ጥሰቶች ኮሚሽኑ እንደሚያውቃቸውና የሰብአዊ መብት ጥሰቶች የሚፈጸሙት በመንግስት በኩል እንደሆነ ገልጿል። ጥሰት በመንግስት ነው የሚፈጸመው። ጥሰት የሰብአዊ መብት ጥሰት የሚባለው በመንግስት አካላት የሚፈጸም እንጂ በሌላ አካል የሚፈጸም አይደለም። ጥሰት አለ ከተባለ አሁን ለጠየቀው ጥያቄ የጥሰቱ መንስኤ ይሄ ነው ካለ ኮሚሽኑ መርምሮ የጥሰቱ መንስኤ ብቻም አይደለም ጥሰቱን የሚያባብሱ ፋክተሮች፣ ሁኔታዎች ምን እንደሆኑ በሚገባ በሪፖርት ከተቀበለ አክሽን መውሰድ ያለበት እርምጃ መውሰድ ያለበት መንግስት ነው። የሰብአዊ መብት ጥሰት መኖሩን ለሚመለከታቸው አካላት በወቅቱ ቢያሳውቅም ምላሹ የዘገየ መሆኑን አመልክቷል። 2010 ላይ በየማረሚያ ቤቶቹ ያሉ አያያዝ ጉድለቶች ለየማረሚያ ቤቱና ለክልል መንግስታትም ይህንኑ እንዲያውቁት አድርገናል። ኮሚሽኑ በክትትል ሪፖርቱ ላይ የሰብአዊ አያያዝ አለ ብሎ ለክልል መንግስታት ካሳወቀ በኋላ ክልል መንግስት ነው ወይም ደግሞ የሚመለከታቸው የክልል መንግስታት አስፈጻሚ አካል በሪፖርቱና በግኝቱ መሰረት አክሽን መውሰድ የነበረባቸው እርምጃ መውሰድ የነበረባቸው። ተጠያቂነት እንዲሰፍል ለረጅም ጊዜያት ጥረት ቢያደርግም ውጤት እንዳላመጣ ነው ኮሚሽኑ ያሳወቀው። በሁሉም ማረሚያ ቤቶች ተጠያቂ ሆነዋል ወይ ስንል አይደለም፣ በሁሉም ቦታዎች ላይ ተጠያቂ አልሆኑም። ይህን ተጠያቂ እንዲሆኑ ነው እኛም ውትወታችን ከሁለት ዓመት በላይ የሆነ ውትወታ እያደረግን ያለ ነው። እነዚህ ሪፖርቶች ለይስሙላ አይደለም የወጡት። በየሶስት ወሩ ሄደን ማረሚያ ቤት ምን ጎበኘው ለይስሙላ ተጎበኘ እንዲባል አይደለም፣ ለውጥ እንዲመጣ ነው። ምክንያቱም ኢሰብአዊ አያያዝ ከነጭራሹ መጥፋት ነው ያለበት። ይህንን ጥቃት እያደረሱ ያሉት ግለሰቦች ደግሞ በህግ መጠየቅ ነው ያለባቸው። ወንጀል ስለሆነ፣ ጥሰት ስለሆነ ህገ መንግስታችን በሚገባ ግልጽ ያደረገው ነገር አለ። ኢሰብአዊ አያያዝ የተከለከለ ነው። ኢሰብአዊ አያያዝ ላይ እጃቸው ያሉበት ኃላፊዎች መጠየቅ አለባቸው ነው የሚለው የኛ ሪፖርት። የህግ የበላይነት፣ ተጠያቂነት፣ ግልጽነት እንዲሰፍን ጥረት እያደረገ መሆኑንም ገልጿል። ተጠያቂነትን መረጋገጥ አለበት ነው፣ የህግ የበላይነት መረጋገጥ አለበት ነው። ይህንን ስናደርግ ነው ዲሞክራሲያዊ ስርዓታችን ሊጎለብት የሚችለው። ተጠያቂነት የሌለበት የህግ የበላይነት ያልሰፈነበት ስርዓት ዲሞክራሲያዊ ሊሆን አይችልም ከቶ ነው።